ሰላም እንዲናችሁ ይሄንን ጃኬት ሁላችሁም አቃጥሎ አቃጥሎ ብላችሁኛል ኢሉሚናንቲ አለው እዚህ ጋር ብላችሁኛል እኔ አንደኛ የወሉ ልጅ ነኝ እና ቄስና ቃልቻ እየቆነጠጠ ያሳደገኝ ሰው ነኝ ሰይጣኑ ለራሱ ባገኘው ላሰልመው ይችላል ማለት እና ይሄንን ጃኬት አቃጥሎ ብላችሁኛል ከማቃጥለው ይሄን አርማውን ቀደን ላንድ ለተቸገረ ሰው ብንሰጠው እና ቀደን እንሰጠዋል እንጂ ድብን ያልኩኝ ሙስሊም ነኝ ይሁን ያ الهلال أقبل تعال فالشوق طال والقلب سما نحو السماء مترنما لا لا تنقضي أنت للروح دواء رمضان አንቺ ዝም ብታፋ ይልሻል ብራዘር ምንድነው ገና ከመምጣት የሚጀምር እንዴ አንቺ ነገር እንዴ በዚህ ቦታ ልቅመስ እንዴ አንተ አይደለም እኮ ምንድነው ግን እጅሽ የእስላሙንም የክርስቲያኑንም አንድ ላይ የጾምሽ ነው እንዴ ብራዘር እንዴ አንድ እንኳን ትንሽ ለውጥ የለም የዛሬ 2 አመት ነው ብረት እየገፋው ነው እኔ አየር ቀይራልኝ እኔ ከደሴ እዚህ ሸገር መጣሁ ግን ምንም ለውጥ የለም በቃ እዚህም ገባው ጂ እኔ ብረቱ ነው የሚወፈረው እኔ ምን እንደማደርግ ነው ግራ ገባኝ ማን ብለው ምግብ የለም በበላኩ አይደለ ዝም ብለ ያገኘውን ታግበሰብሳለህ እኔ አቮካዶ በላለሁ ደሞ 80 ብር ገባ አቮካዶ እኔ እኮ እና ስካው ምን እንደምትጠቀሚ በስነ ስርዓት አላወቅሽም ማለት ነው አረ የለም በቃ ቅንጬ ነው የምበላው ቅንጭሬ ይቀርው በቃ አያንቺ ነገር በይ ለማንኛውም አሁን መጠቀም ያለብሽ ነገር ሹክል በል ምንድነው የምታስጠቀመኝ ደሞ አንተ ምን እናንተ ቢብሶ ነው ያለው ብሶ እኮ ታኩሪዋ አረ አንቺ ብንሄድ ይሻላል አልሆነም እኛ ነገር እንዴት ብራዘር አረላሽ አንድ ነበር ከበናት አንበሳ ልጎብኝ ገብቼ ተጎብኝቼውብኝም ታ እንዴት ጎብኝ ነው መልኩ እንዴት ምንድነው አንቺ ነው የሆኑ ሀበሻ ናቸው እኮ ከዛ መጡ እሺ ከዛ በቃ ሃይ ምናምን አሉኝ ሃይ አልኳቸው ከዛ በቃ እኔ 84 ብሄር ብሄረሰብ እንዳለ ነው የማውቀው እኔ ኢትዮጵያ ውስጥ እሺ እኔ ጣሊያንኛ ይሁን ቻይንኛ ይሁን ኮሪያኛ ይሁን እኔ ምን አይነት ቋንቋ እንደሆነ አላውቅም በቃ እንደ አደንዛዥ እጽ ነው ወደ ሰውነት የገባው ወዲያውኑ ፌንት ነው ብለውት ብራዘር ወይኔ ወንድሜ ወይኔ በሌላ ቋንቋ አድ ነበር አረ ወይኔ ነይ ቻለቅ ምንድነው ግን ሚስተሩ አይ ብራዘር ወጭ ነው ተመረው ነው ወጭ አዎ አሃ የባለ ስልጣን ልጅ ናችሁ ማለት ነው አረ እንደዛ አይደለም ብራዘር እንዴ አሁንም ወጭ ነው የባለ ስልጣን ልጅ መሆን አያስፈልግም እና ታዲያ በምን መሄድ መማር እንችላለን ታዲያ ሆራይዘን ኢዱኬሽናል ኮንሰልታንሲ ወደ ጣሊያንና ቻይና ሙሉ ስኮላርሺፕ ወደ አሜሪካና